የቅርጫት ኳስ ፕሪሚየር ሊግ በሀገራችን መካሄድ ከጀመረ ከአስር ዓመት በላይ ሆኖታል። የሊጉ መርሃ ግብር በሁለቱም ጾታዎች 5-5 ክለቦችን ያሳትፋል። በውድድሩ ደንብ መሰረት በሊጉ አንደኛና ሁለተኛ ሆነው የሚያጠናቅቁ ክለቦች በዞን 5 የአፍሪካ ውድድሮች ለኢትዮጵያን ወክለው ይወዳደራሉ። ለመሆኑ የቅርጫት ኳስ ፕሪሚየር ሊግ በሀገራችን መካሄዱ ምን ፋይዳ አለው ብለን ላነሳነው ጥያቄ የኢትዮጵያ ቅርጫት ኳስ ፌዴሬሽን የጽህፈት ቤት ኃላፊ አቶ ዳዊት አሳምነው የሚከተለውን መልስ ሰጥተውናል። እንግዲህ በሊግ ደረጃ ስንንቀሳቀስ አንደኛ ልክ እንደ እግር ኳሱ የሀገራችንን ወክለን ወደ ውጭ ወጥተን በኢንተርናሽናል ውድድር ላይ የመጫወት እድል እናገኛለን። ከዛም በተጨማሪ በዚህ በፕሪሚየር ሊግ ውድድር ላይ በመሳተፋችን የምስራቅ አፍሪካ ውድድር ላይ በምንሳተፍበት ጊዜ በዞን 5 የብሔራዊ ቡድን ውድድር እንድናገኝ እድል እናገኛለን። ምንም እንኳን ክለቦች ባለፉት ዓመታት በዞን 5 ውድድሮች ላይ የመካፈል እድልን ቢያገኙም በሚፈለገው ደረጃ ውጤታማ አይደሉም። ታዲያ ይህ ሊሆን የቻለው ሊጋችን ያለበት ደረጃ ዝቅተኛ በመሆኑ ነው ስንል የጽህፈት ቤት ኃላፊውን አቶ ዳዊት አሳምነውን ጠይቀናል። በዞን 5 ላይ በሚወዳደርበት ጊዜ ከተወዳዳሪ ከአገሮች አንጻር እኛ የእኛ ሊግ የት ደረጃ እንዳለ የሚያሳየው በሚቆጠሩት ግቦች ወይም ደግሞ በሚቆጠሩት ስኮር በሚደረጉት ኳሶች ወይም ደግሞ ነጥቦች በጣም ልዩነት አለን። ያ ምንድን ነው? የሀገራችን ሊግ ዝቅተኛ መሆኑን ነው የሚያሳየው እና መጀመራችን ጥሩ ነው፣ ግን እነሱ የደረሱበት በአንድ ጊዜ መድረስ ባይቻልም በሂደት ግን እዛ ደረጃ መድረስ እንደምንችል ነው ይህንን ልምድ እየወሰን የምንሄደው እና ከእነሱ ጋር ስናየው የእኛ ሊግ ዝቅተኛ መሆኑን ነው የሚያሳየው። ከሌሎች ሀገራት ሊጎች ጋር ያለውን ልዩነት ለማጥበብ በርካታ ስራዎች መሰራት እንደሚገባቸው የጽህፈት ቤት ኃላፊው ጨምረው ተናግረዋል።